ይተቋም እያንዳንዱ ሲቪል ሰርቫንት ወይም እንደ ሀገር ያለን አጠቃላይ መንግስት ሰራተኛው በእውቀት የተሻለ ማነጅ ማድረግ የሚችልና ያንን ሀገር የጣፋንታ የሚወስን ትልቅ አቅም የሰው ኃይል ያለበት የበላይነት ደግሞ ድርብና ድርብ የሚሆነው እዚህ የተሰበሰኑ ሰዎች ወረዳው ላይ ያለውን እያንዳንዱን እስከታች ድረስ ያለውን ዜጋ ወይም ህብረተሰብ እንዴት አድርገን ተጠቃሚ ማድረግ እንችላለን የሚለውም በተለያዩ ጥናቶች ምርምሮች በሚመጡ አቅጣጫዎች ጭምር መንግስትን በበላይነት ደግፎ የሚንቀሳቀስ የሰው ኃይል ነውና በየጊዜው የሰው ጭንቅላት አዳጊ ነው። የሰው አስተሳሰብ በየጊዜው ይቀያየራል። ይሄን አዳጊ የሆነውን አስተሳሰብ ደግሞ እንዴት አድርገን ማነጅ ማድረግ አለብን? ፍላጎታችን በየጊዜው ስለሚቀያየር አዳዲስ ነገር ስለምንፈልግ እነዚህ አዳዲስ አሰራሮች ያስፈልጋሉ። በየትኛው መንገድ እንሂድ፣ እንዴት እንጠቀም፣ እንዴት እንጥቀም፣ እንዴት ማህበረሰቡን ወደፊት ማስኬድ እንችላለን የሚል በየጊዜው የሚወጡ መመሪያዎች አሉና እኛም ቡድን መሪ ስንሆን ወይም መሪዎች ስንሆን ድርብርብ የሆነ ኃላፊነት እንዳለብን ይታወቃልና ይህ ስልጠና በእርግጠኝነት ብዙ እውቀት የምናገኝበት ከስራችን ያለውን ሰራተኛ የምናሰራበት የምንጠቅምበት እያንዳንዱ መመሪያ ወይም እያንዳንዱ ጥቅም ሲመጣ የሚሆነው ነገር ይታወቃል። በቢኤስሲ ዋናው ያንድን ትምህርት እድልም ይሁን ደረጃ እርገትም ይሁን ሌሎችንም ጭምር ዝውውርን ጨምሮ የተሻለ ሰራተኛውን የምንጠቅምበት መመሪያ ቁጥር 49 በአዲስ ተሻሽሎ መጥቷል። እስከዛሬ የምንሄድበት አሰራር አለ። አሁን ላይ የተወሰነ ሪፎርም ያደረገው ነገር አለና ምን ተቀየረ? ይሄ የተቀየረው ቢኤስሲ ምንድን ነው? ከባለፈው ልዩነቱ እንዴት ነው? ውጤት የምንሰጠው ብዙ የምንቸገረው አንዱ ቡድን የተሻለ ውጤት ይሰጣል፣ አንዱ ቡድን ውጤት አይሰጥም። መጨረሻ ላይ እንደ ወረዳ ስናወዳደር ደግሞ በጣም የሚሰሩ ባለሙያዎች አላማ ይዟል ማለት ነው። እነዚህን አላማዎች ምናልባት የተቋማት የለውጥ መሪ ባህሪያት እንግዲህ ለውጥ መሪ ብለን ቅድም በትርጓሜ ላይ ያስቀመጥ ነው አለ። የተቋማት የለውጥ መሪ ባህሪያት እንግዲህ መሪዎች ናችሁ፣ እዚህ ያላችሁት ቡድን የምትመሩ ተቋማት የምትመሩ፣ ሌላው ደግሞ ቅርብ ባለሙያ ቅድም የሚከታተል ነው እና ምን ባህሪ ሊላበስ ይችላል ወይም ምን ባህሪ ሊኖረው ይገባል የሚሉ የተቋማት የለውጥ መሪ ባህሪያቶቹ ምንድን ናቸው የሚለውን የተቋሙን ተልእኮ ራዕይና ስትራቴጂ ግቦችን በውጤታማነት የሚያሳካ የለውጥ መሳሪያዎችን በእምነት ይዞ የሚያስፈጽም የሰው ኃይሉን በማብቃት አሰራርን በየጊዜው በማሻሻል እና አደረጃጀቱን በመጠቀም የተቋሙን እቅዶች በውጤታማነት የሚፈጽም የለውጥ መሳሪያዎችን በተቋሙ ወይም በቡድኑ በዘላቂነት የሚያስተገብር ራሱ ለለውጥ ዝግጁ ያደረገና ስራዎችን ከለውጥ ጋር አጣጥሞ የመሄድ ብቃት ያለው ከተቋሙ ውስጥ እና ውጭ ለሚከሰቱ የለውጥ ፍላጎቶች ፈጣን ምላሽ የሚሰጥ ለውጡ የሚያስፈልገው አዲስ አሰራር ጋር ፈጥኖ በመላመድና ለተቋሙ ግብ ስኬቶች ዘላቂነት ጉልህ ሚና የሚጫወት በስራውና በስነ ምግባሩ አርአያ የሆነ ተቆጣጥሮ በመስራት ተቋሙ ወይ ህጎች አሰራሮች በተሟላ ሁኔታ የሚፈጽምና የሚያስፈጽም የለውጥ ተቋማት መሪ ባህሪያት ናቸው ነው። ያን እንግዲህ ወደ ራስ ኢንተርናላይዝ አድርጎ ማየት ነው። ነኝ አይደለሁም የሚለውን ነገር ይገልጻል አይገልጽም የሚለውን ነገር ካልሆነም ያው የምንወቃቀስበት መድረክ ሳይሆን እነዚህን ባህሪ ተላብሰን በተቋማችን ያለውን ግብና ዓላማ እንድናሳካ የተፈጠረ መድረክ እንደሆነም በዚያውም ግንዛቤ ያዙበት። ክፍል ሁለት የመንግስት ተቋማት የለውጥ አመራር አሰራርና አደረጃጀት ንዑስ ክፍል አንድ የለውጥ አሰራር አቅጣጫ የመንግስት ተቋማት የለውጥ አሰራር አቅጣጫ የሚላለ ተቋማት ዓመታዊ እቅዳቸውን በማዘጋጀትና ለፈጻሚ አካላት በማውረድ በዓመቱ መጀመሪያ ከሰራተኞች ከአጋር አካላት ከሲቪል ማህበራትና በተዋረድ የሚገኙ ተቋማትን ባሳተፈ መልኩ እቅድ ትውውቅ ያካሄዳሉ ነው። እንግዲህ ያው ያለንበት አንደኛ ሩብ ዓመት ማጠናቀቂያ ላይ ያለ ነው። ስንቶቻችን እቅዶቻችንን ከሰራተኛ ጋር ከአጋር አካላት ጋር ከሚመለከታቸው ጋር አሳትፈን ትውውቅ አድርገናል የሚለውን ነገር ያው አቅጣጫውን ነው እያሳየን ያለው። የሆነ ከሆነም ጥሩ ነው፣ ካልሆነ ደግሞ በዚህ አቅጣጫ ካልሄደ ተቋማችን ላይ የሚታቀዱ ቁሮች ቅድሆነ ብቻ ይቀራሉ እንጂ ተፈጻሚነታቸው ላይ ችግር ይገጥመናል ነው። ተቋማት እቅድ አፈጻማቸው ከሰራተኞቻቸው ጋር ከአጋር አካላት ጋር ከሲቪል ማህበራትና በተዋረድ የሚገኙ ተቋማት ጋር በየሩብ ዓመቱ በማኔጅመንት ጋር በየሩብ ዓመቱ ከተቋማት ጋር በተዋረድ ደግሞ ከማኔጅመንት ጋር በየወሩ የክልል ተቋሞች በምክትል ኃላፊ የሚመሩ ዘርፎች ወይም ከየዳይሬክተር ቡድኖች ወይም የስራ ክፍሎች ጋር በየወሩ
Jarak sejarahnya punas berserah kami berserah miskar, bagi asrama miskamun juga mengganggu darah galu. Jelai itu sama darah galu lebat naga. Pemanajemen, boleh anda kisah serah cina dengan mengganggu nyadai terus menawan miron, boleh zawat untuk bayi lalu, boleh kerja nyagaran untuk bayi lalu. Bagi asrama miskamun ramu serah tu nyus burnus, serah cawu juga mengganggu malu. Itu satu akhlak cawu zaman Maria Amsa terasa ulat syahrul terbaik. Tak amat bertuah, bazaman tidak berada di sekitar. Kami berserah miskan anda kan serangan gemar-gemaran, boleh anda kisah pemanajemen tu kata kelala seratnya agar gemar-gemaran lalu. Tak amat masuk lagu. Istirahat fasa mizana atau gawai itu kawatan dari proyek bunuj. Istirahat kalau cina fasa mizana kena kena buat cuta kebarat. Kata kau mus serat juga asal asal undak kau. Ibu lelaki meraru dalam mizana serat itu terkurat ini satu nata gawiu. Istirahat itu dalam ibu bawa fasa mizana mesti tuh masuk lagu. Kata kau mat telefon arai masakat. Fasa ratanya ini tak dapat uti atau cuma bermasuk. Seratnya itu kau mus serat jadi keelat terbarudar ini asal serban cunita. Mafter bermasuk lagu. Yang mengistirahatkan ini sampai sekarang betul cepat, masalah jarak, bermasalah, lama lekat, data syarikat serutan, lama beratur, digabung lama setelah tenang, apa sahaja hidup yang mereka temu anak kucing, lama fakta yang asli, apa sahaja mazan asrat, mazarkat, bermasalah lagu, seratnya yang kita bakat batin, batin nak kita tak akan semua, kita syarikat yang agak gen memfasin jinorom, yang mengistirahat agak gulus, bagus senat, betul tak yakin nanti nak bangun kita marah sendiri fasa bermasalah lagu, yang marah biarai keluar yang mengistirahat, masalah ada mukerbit, betul tak syarikat biarai. Kelir gemangis tangkas am sasaman tu ada sena mengisah sasaman saya kalau anda kena makan apa mesti ada satu satu kanal le kalau sama ni boleh tersyarat syarat masa berzaman syarat itu syarat memberiannya. Ia memberiannya. Ia marah biarai kalau yang mengisah syarat yang mengisah syarat mesti rafah sasaman berzaman memberiannya. Kutarar wajah tanya berarti syarat itu berulang itu pas disilang no itu satu kanal mungkin. Inajin menem itu mana tu yang asal lekai mesti ni. Anda lalu cukup dengan cili lalu cili menambah dengan naga. Kita apa asam? Malah tanda saratannya tersatu nak. Akan orang membaca rasanya yang digen, mesti ada nalar, mesti ada nafsu jenis. Masih orang lagi bertakwa. Bari malah kau cili digen, kalau bukan kita apa asam malah tu. Ya kita apa asam sebenarnya malah? Besar ratanya mana? Besar walau maka kita isi diskor. Ini dalam yang kedua sebenarnya tu. Jika bertakwa terkuarat malah. Awari ucapan bukanlah dengan sahaja, na awari anda dan na awari bulatan kesuatu. Jika malah kata kata kau mahu tahu kesuatu, itu sahaja. Jika dah koru melalui budi itu adalah jiwa cinta dalam sakat. Jika serata ini adalah budi mana yang kita boleh dalam dalam serata itu misal tuan tuan na. Satu barat nanti. Jika tak kait, bayu misal tuan, dia melajar anda. Bulatnya bahari senam kebar. Bermula itu nak kau seneng gua, ulat cum dekis, yisat alih melu negar di sana ugen sahaja. Dalam dunia, ekadem betah melakukah? Menalwat, bahamat hu tashenjuno bayoru andikzi dasar dahnya yisatar. Wahim sekalas besar dasarnya orang demo, thakalus yisatar. Bazangzi masyashal yasfan legar, dasar dahnya masdat yasfan legar. Anda tak kira, kerja uji, sarana tengah uji terus tahu mengizin kalender, mengizin matanin kapuko, bayiuru, yang lain kolom tak terlalu masalah tanda berat yang melanggar. Lihunat kalle, tak yang mari negar kalle, segeragam, walau hari kerja serakalle, tak yang mari satu hari ini, bayi kizin undas zaman dulu, gunsegi nanti lenyum. Baharis, am dikizin kata serta, mendengno miasfal lagu, asfal lagi bermun berhul tegun, bila uat ikhlan. Kalau negar bayar bayar yang belum negar, di itu na yang belum negar berjalan sama. Kajian bafit tak barai bohong, ya itu tak kor serat lay, seratnya umur dini itu tak kamu. Imulal, menarbat, betul betul jujur, kalau negar besta kara. Dah gula ia takkan betul, ia mungkin seratnya on, tak matikan, ia miaskan permohonan lagi ni. Antum kan bersu mampu sahaja tergabar, ahun ramu yang lela bermereka kaya. Jans, anda mungkin seratnya, adgavi utet yas mazak gubernur utet tak koru itu syarat mohon kata gengnya, bahamat anda kizi demos erkan cemari. Indonesia ini gelisah.
ከዚያ ተንተርሶ ነበር። ይህ አፈጻጸም አልወረደም። ረጅም ዘመን ሰራተኛ ይጠብቀዋል፣ ግን በደፈናው ነው ዝም ተብሎ ይታለፍ። ይባስ ብሎ አንድም ተግባራዊ ሳይሆን አሁን ደግሞ አዲስ መመሪያ ወጣል። መሙላቱ ብቻ ጠቀሜታው ምንድን ነው? እንዴው ማስፈራሪያ ብቻ አይሆንም። ስለዚህ ይሄ ምላሽ ሊሰጠን ይገባል። አሁንም ሌላ ፌለሪቲ ኖሯል ብዬ ስለማስማል። ሁለተኛው አሳቤ ይሄ መመሪያ እንግዲህ ከሐምሌ 2014 ጀምሮ ተግባራዊ እንዲሆን ነው የወጣው። እኛው ቅና እየተሰጠን ያለ ነው። አሁን መስከረም ላይ ሶስተኛው ወሩ ተጨረሰን በኋላ ነው አሁን የሞላው ወይም የተሞላው ስራ አፈጻጸም ወደ ኋላ ሄዶ እንደሚከለስ ነው የሚነገረውና በጊዜ በማደሪያ መጫወት አይሆንም። ስለዚህ ከተቀየረ ወቅቱ ወደ ተግባር እንድንገባ በመደረግ ነበረበት። ካልሆነም ደግሞ በቀጣይ ወራት ተግባራዊ እንዲሆን መደረግ አለበት እንጂ ወደ ኋላ እንደገና የሚከለስ ከሆነ አሁን አስቸጋሪ ነው። የስካሁን አፈጣጠሞች የሶስት ራ አፈጣጠሙንም ራሱ በጣም ያዛባዋል፣ ያስቸግራል፣ ከፈጻሚው ጋራ ያጨቃጭቃል። ስለዚህ እሱ ጋር ምን ታስቦበት ነው የሚለው ነገር በደንብ ግልጽ ቢሆን እንደው በይሆናል ብቻ ሳይሆን በትክክል የሚያሰራ አካሄድ አለ ወይ የሚለው ነገር በደንብ ቢገለጽ ማለት ነው። ተፈጣጣና ወደ አጥራለ የተለመደ ተግባር ነው። ሲሪየስ ማለት ነው። ከዛ በኋላ በዛ ደረጃ ላይ ይፈጸማል ማለት ነው። አለበለዚያ አስቸጋሪ ነው የሚሆነው። ከዚያ ቆይ ያለው ነገር ቅድም የተባለው ነገር እቺ ያፈሰት ዞላ ያጨቃጭቃል ምን ማለት ነው? ያፈሰቱ እንደ ቦነስ ነው ወይስ ምንድነው ብለን በጣም ባለችን ጊዜ ምክንያቱም እኛም ያሰላስልና ስለሄድ ስልጣናው መጀመሪያ እኛ በራሳችን ወስደን ይሄኛውን ብናሰላስለው ብንጠይቅም ዞሩን ብንጠይቅ ያለው ነው። ስለዚህ በዛ ደረጃ ላይ ያለው ነገር እቺን እንመልሳለን። ነገር ግን እዚህ ጋር በጣም መታሰብ ያለበት ሁላችሁም መውሰድ ያለባችሁ በእውነት ጥራት የሚጠይቅ ነገር ከፍተኛ የሚያስገባ ነገር ካጥጋቢና ከመካከለኛ ያለፈ ነገር ሆኖ ከፍተኛ ላይና በጣም ከፍረት መቅረጫቸው ራሱ የተለያየ ነው። ሰው በቀላሉ ሊደርስባቸው የሚችሉት ነገሮች ከፍተኛና በጣም ከፍተኛ ላይ አስቀምጠን የሰውየት 100 ከመቶ ደፍኗል እንልና ከዚያ በኋላ ለ100 ለደፈነው ነገር መገለጫ ሲባል የለም ወይ ተወክሎ ሰርቷል ነው ትልቁ ነገር። አሁን እየቀረበልኛል አታቸው ሆነው ነገር ነው ያውዛ እኛ ጋር የቀረበው ነገር ትልቁ ነገር ምንድነው? ወይ ተወክሎ ሰርቷል ነው ወይ በጦርነቱ ጊዜ በጣም ተሳታፊ ነበር የሚሆን ይሆናል ወይ ከስራው ጋር ማገናኝ ሆነ ነገር ይሆን ያ አይደለም መሆን ያለበት። በዛ ላይ ስለዚህ እንደ ቡድን መሪ እንደ ጽፈት ቤት ኃላፊ ለከፍተኛና ለበጣም ከፍተኛ የሚቀርጹ መለኪያዎች አምስት ላይ ምን ቀርጻቸውን አራት ላይ ምን ቀርጻቸውን ነገሮች ቢያንስ ቢያንስ ሊለውጠው የሚችለውን ሰው ይሁን ሊያስተራይ የሚችለውን ነገሮች መሰራት መቻል አለበት። አሁን እዚህ ላይ የተቃቀሰው የትርፍ ሰዓት ከጊዜ ከወጪ ከመጠን ከጥራት ጋር እዚህ ጋር የተነሳ ነገር አለ። ወጪ የሚያስፈልጋቸው ነገሮች ካሉ ጀምብ እናደርጋቸዋለን። ይሄን ማለት ምን ማለት ነው? ምናልባት የሚሰራው ስራ ወጪ ካልጠየቀ ግዴታ በመንግስት ወጪ የሚሸፈን ከሆነ ወረቀት ገዝቶ አይሰራም ሰውየው። እስክሪብቶ ገዝቶ ተራፋላ ይወረደው መመሪያ በየሁለት አመቱ እየተቆረ መሰረት ያደረገ የትርከን ጭማሪ ይደረጋል የሚል ነበርና ያ እንዲተገበር አሁንም በዚህ ቤት የተነሳ አንዱ ጥያቄ እንደሆነ ተይዞ በእነ አየለም በኩል ጥያቄ የሚቀርብበት መንገድ መፈጠር አለበት። ነገር ግን እየተቆረ ጥቅሞቹ በተለይ ከትምህርት ድጋፍ ማሳ እንደወረዳችን ካንድ ሂደት ራሱ 2-3 ሰው ለምሳሌ እንድቦዲት ማስተራጊተው 2-3 ልጆች ይሄዱበት ሁኔታ አለ። ከወረዳ በቂም ባይሆን ነገር ግን ያው ተጠቆር ነው ለዚህ ያበቃው የሚለውን መወሰድ አለበት። ምክንያቱም ሰው በስራው ልክ እየሰራ የትምህርት ድልም በፊት የነበረው 2-3 ማስተር የነበረበት ነበር ወረዳችን። አሁን ላይ ግን እንደ ሌሎች ወረዳ ባይሆንም እንኳን የማስተር ተጠቃሚዎቻችን የተወሰነ ለውጥ አለው። ካንድ ሂደት እንግዲህ 2-3 ባለሙያ ይሄደበት ከየተቋሙ ጭምር አሁን ስንወስድ የተሻለ በትምህርት ድልም ውጤት የመጣበት ሁኔታ አለ። ያን ታሳቢ መደረግ አለበት። ሌላው በዝውውር በተለይ ዝውውር ላይ እታች ያሉት እኛ እንዴት ያዝን ይዘነው ሊሆን ይችላል ተቋም ደረጃ ታች ቀበሌ ላይ ያሉት የግብርና ባለሙያዎች፣ የአካባቢ ጥበቃ ባለሙያዎች፣ የጤና ባለሙያዎች ወጥ የተቆረጠ ይወዳደሩ ከቀበሌ ከተቋም
ሲጀመር ስር ነቀል ዝውውሩም ጭምር ስምንት ዓመት ያገለገለ ጓዶቻችን እኮ ተመልሰው ወላ የገቡበት ሁኔታ ነው። ውጤት ተኮር ጥቅም የለውም በሚል የተሰጠነ ውጤት ተኮር እንኳን ተከራክረን ያገኘነውን ለምን አጣን የሚለውን እንኳን የማናሽርበት ሁኔታ ስለነበር፣ አሁን ላይ ግን ውጤቱ ውጤት ተኮሩ ጥቅም ላይ ያለበት ሁኔታ እንዳለ ደረጃ አድርገን በዚያው ልክ የትምህርት እድልም በዚያው ልክ የተያዘበት ሁኔታ አለ። ከፍተኛ ከመስጠት አንጻር ቅድም አለም እያነሳው ጥያቄ አለ። በተለይ እነኚህ ምርምር የነበረው ብዙ አደናቃፊዎች ነበሩ። ከእያንዳንዱ በየሴክተሩ ሲቪል ሰርቫንቱ ላይ ብቻ ሳይሆን መምህራኖች ላይ የተመሳሳይ አንዳንዶቹ የሚወርዱ መመሪያ ተብሎ ሲመጡ አሁን ይሄ የመጣው መመሪያ ሰራተኛን ይሁን መምህሩን የሚያሰራ ነው ወይ ሞቲቬት የሚያደርገው ነው ወይ የሚባልለትን አላማ ይመታል ወይ ማንቃት ይችላል ወይ ብለን ስንጠይቅ አንዳንዱ የማይሆኑ ማለት እኛ ከምናስበው በታች የሚሆኑ ማለት በእያንዳንዱ ዘርፍ ላይ ጄጅን ጨምሮ ማለት ጄጅን ጨምሮ ሲመጣ አይታችሁት ከሆነ በጣም ብዙ እንበልክ የሆነ ስራ ያለበትን ትንሽ ደረጃ ይሰጣዋል። ምንም ስራ የሌለበትን ደግሞ ከፍተኛ ደረጃ እያየን ነበር የነበረውና የሚመጣው እያንዳንዱ ነገር ብቁ ነው የሚል እናንተ ውስጥም አይኖርም እኛም ውስጥም በተመሳሳይ ይኖራል እያላሰብ ግን ደግሞ እያንዳንዱ በምንችለው አቅም መጠየቅ፣ ጥያቄ ማደራጀት፣ መከታተል የሚጠይቅ ይመስለኛል። በዛ መልክ የሚኬድ ከሆነ በትንሽ በትንሹም ቢሆን የተወሰነ ለውጥና ምላሽ ያገኛል የሚል ነገር አለ። ለምሳሌ አንዱ አሁን ከመጣው ላይ ጥሩ ነው ብዬ ከወሰድኩት እኛ ግብርና ቀበሌ ግብርና ኃላፊዎች ላይ ተወካይ ሰጠናቸው ልጆች አሉ። ተፈጥሯቱ ባለሙያ ነው የሚያሟላ የግብርና ጽህፈት ቤት ኃላፊ ስለሌለን ብቻ ደረበን ሰጥተነዋል። አራት አምስት ዓመት እየሰራ ነው ተወካይ ነው ግን ደግሞ ውጤት የሚሞላለት በተፈጥሯቱ ነው። ግማሹን ተፈጥሯት ይሞላለታል፣ ግማሹን መሬት ላይ ተቀብሎ ይሞላላቸዋል። እነዚህ ድርብ ኃላፊነት የሰጠናቸው ልጆች የግብርናው ብቻ ተውትና እያንዳንዱ ተልእኮ ሲመጣ የሚፈጉት ኃላፊ ተወካዮች ናቸው። ደሞዝ ጭማሪ የላቸውም፣ ውጤት ተኮር የመጨረሻ ናቸው፣ ጥቅማ ጥቅም የላቸውም፣ ግን ወክለናቸዋል። አትሊስት አሁን ከመጣው ላይ ያየሁት ኮሚቴም ስራ ላይ ይሁን ሌላ ላይ ሁለት ወርና ከዛ በላይ ተወከለ ያ የተሰጣቸው የኮሚቴ ስራ ወይም የውክልና ኮንሲደር ይደረጋል። የሚያገኙበት ውጤት አለ የሚለው አንዱ ያየሁት ነው። ሌላው ከባህሪ ውጤት አሰጣጥ ላይ ካያችሁት